ይህ ሰው ለምን እንዲህ ሊሆን እንደቻለ ታውቃላችሁ? አህመድ የተባለው አፍጋኒስታዊ አስተርጓሚ ክፉኛ የቆሰሉን አሜሪካዊውን ሳጅን በእንጨት ጋሪ ላይ ጭኖ በጠራራ ፀሐይና በአሸዋማ በረሃ ውስጥ ለ2 ሳምንታት ለብቻው እየሳበው ነው። በዙሪያቸው ታሊባኖች እንደ ንስር የተከታተሏቸው ነው። አህመድ ግን ተስፋ አይቆርጥም። ይህ ሰው ለምንድን ነው ህይወቱን አደጋ ላይ ጥሎ ጠላቶቹን እየገደለ ይህንን ወታደር ለማዳን የቆረጠው? ታሪካችን የሚጀምረው እንደ አውሮፓውያኑ አቆጣጠር በ2008 አፍጋኒስታን ውስጥ ነው። ሳጅን ጆን በድንበር ፍተሻ ላይ እያለ ባልደረባው ጃክ በአጥፍቶ ጠፊ የጭነት መኪና ፍንዳታ ህይወቱም ያልፋል። በዚህ ድንገተኛ ሞት ልቡ የተሰበረው ጆን የጠፋውን ባልደረባውን የሚተካ አዲስ አስተርጓሚ መፈለግ ይጀምራል። እዚያው ነው እንግዲህ አህመድንም የሚያገኘው። አህመድ ተራ መካኒክ ቢሆንም ብልህና ቆራጥ ወታደር ነው። የገባሁት ለገንዘብና ለአሜሪካ ቪዛ ብቻ ነው ቢልም ውስጡ ግን ሌላ ሚስጥርም ደብቋል። ጆንና ቡድኑ የታሊባንን መደበቂያ ፍለጋ ወደ በረሃው ዘመቻም ይጀምራሉ። አህመድ ግን ከመጀመሪያውኑ የተለየ ችሎታ እንዳለውም ያሳያል። ጆን በደረሰው መረጃ መሰረት በአንድ ቤት ውስጥ ፍተሻ ቢያደርግ ምንም አላገኘም። ነገር ግን አህመድ በራሱ መንገድ መረጃ ለማግኘትም ይሞክራል። አንድን ሰው በሚስጥር አግተው ሲጠይቁት ሰውየው አህመድን ቤተሰቦችን አስገድላቸዋለሁም ብሎም ይዘትበታል። አህመድ ግን በገንዘብ ደልሎ የታሊባንን መደበቂያም ይደርስበታል። ጆን አህመድ መረጃ ለማግኘት በተጠቀመበት መንገድ ቢናደድም አንድ ትልቅ እውነት ይረዳል። አህመድ ታሊባኖችን የሚጠላው ለገንዘብ ብቻ አይደለም፣ ልጁን ስለገደሉበትም ደማቸውን ለመመለስ ጭምር ነው። ጆንና አህመድ እርስ በርስ መተማመንም ይጀምራሉ። ነገር ግን ከፊታቸው ትልቅ ወጥመድ የሚጠብቃቸውም ነበር። በካርታ ላይ ወደ ታየ የታሊባን መደበቂያ ሲጓዙ አህመድ ይህ መንገድ አደገኛ ነው ብሎ ጆንን የሚያስጠነቅቋል። በመካከላቸው ያለ አንድ አፍጋኒስታዊ ወታደር ለታሊባኖች መረጃ እየሰጠ እንደሆነ አህመድም ይደርስበታል። ወዲያውኑም ክህደቱ ተጋልጦ ግጭትም ይነሳል። ጆን ግን ገና ትልቅ አደጋ ውስጥ መሆኑንም ገና አላወቀም ነበር። ጆንና ቡድኑ የታሊባን ፋብሪካ በ120 ኪሎ ሜትር ርቀት ላይ እንደሚገኝ መረጃም ይደርሳቸዋል። ነገር ግን ይህ መረጃ ወጥመድ እንደነበር ማን አወቀ? ወደ ፋብሪካው ከመሄዳቸው በፊት ግን ጆንና አህመድ ለራሳቸው የገቡት ትልቅ ቃልም አለ። ጆን በስልክ ከሚስቱና ከልጆቹ ጋርም እያወራ ቶሎ መለሳለሁ ብሎም ቃል ይገባላቸዋል። በአንጻሩ አህመድም ነፍሰ ጡር ከሆነችው ባለቤቱ ፋይዛ ጋርም ይገናኛል። ታገሺ፣ በቅርቡ የአሜሪካ ቪዛንም እናገኛለን፣ ከዚያ ይህን ሲኦል ጥለን ለዘላለም እንሄዳለን ይላታል። ይህ የቤተሰብ ፍቅር ነው ግን ለሚመጣው አሰቃቂ ውጊያ ብርታት የሚሆናቸውም ይሄ ነበር። ግን ይህ ህልማቸው በአንድ ክፉ ክደትም ሊመክን ነው። ጆንና ቡድኑ በ120 ኪሎ ሜትር ርቆ ወደሚገኝ የታሊባን ፋብሪካም ያመራሉ። ፋብሪካ ውስጥም ጥቂት ሰዎችን ከያዙ በኋላ ወደ ፋብሪካው ሲቃረቡ አንድ በጭንብል ፊት የተሸፈነ ሰው ከሩቅ ሆኖ በሆኪቶኪ መረጃም ሲያስተላልፍም ይታያል። ጆንና ቡድኑ ወደ ፋብሪካው እየመጡ መሆኑን ለታሊባኖች የሚነገረው እዚያው አካባቢው ላይ ያለው የአካባቢው ሰው ነበር። ጆን መረጃ ለማግኘት የጠየቀው ግለሰብ በውሸት መርቶ ቀጥታ ወደ ወጥመዳቸው ወሰዳቸው። ፋብሪካ ውስጥም ጥቂት ሰዎችን ከያዙ በኋላ እዚያም ጥቂት ታሊባኖችን ቢገደሉ በድንገት ከየት መጡ የማይባሉ በመቶዎች የሚቆጠሩ የታሊባን ተዋጊዎች እንደ ንብም ወረሯቸው። አካባቢው በሰከንዶች ውስጥ ወደ ደም መታጠቢያነትም ተቀየረ። የጆን የቅርብ ጓደኞች በሙሉ በአይኑ ፊትም ሲረግፉ፣ የቀሩት ጥቂት ወታደሮችም በተኩሱ ሩምታም አለቁ። ጆንና አህመድ ተስፋ ቆርጠው በመኪናም ቢሸሹ መኪናው ጥቂት እንደሄደችም ቆመች። አሁን አማራጭ የላቸውም። በእግራቸው ወደ ጥቅጥቅ ባለ ጫካ ውስጥም ገቡ። ከዚህ በኋላ ጫካ ውስጥ ጆንና አህመድ ብቻቸውንም ቀሩ። ከኋላቸው የታሊባን ነፍሰ ገዳዮች እንደ አውሬ እየተከታተሏቸው። በዚህ አስፈሪ ምሽት አህመድ የጫካውን ሚስጥር ስለሚያውቅ ጆንን እየመራ በዝምታም ይጓዛሉ። ጆን በጓደኞቹ ሞት ልቡ ቢሰበርም አህመድ ግን አሁን የምናለቅስበት ጊዜ አይደለም፣ መትረፍ አለብን በማለትም ወኔ ይዘራበታል። ነገር ግን የታሊባን ጥይት ጆንን አግኝታ መሬት ላይም ስትዘረረው አህመድ ፊት የቆመው ምርጫ አንድ ብቻ ነበር፣ ጓደኛውን ጥሎ መጥፋት ወይስ አብሮ መሞት። አህመድ በድፍረት መጥቶ ታሊባኖቹን በመግደል ጆንን ከሞትም ይታደገዋል። አሁን ጆን መራመድ አይችልም። አህመድ ደግሞ ብቻውን ነው። አስቡት፣ አህመድ ጆንን ይዞ 120 ኪሎ ሜትር እንዴት አድርጎ ይጓዝ ይሆን?
በፊልሙ መጀመሪያ ላይ ያየነውም እዚህ ጋር ነው። አህመድ የጠላትን ልብስ ለብሶ ጆንን በእንጨት ጋሪ ላይ ጭኖ መጎተትም ይጀምራል። በመንገድ ላይ የታሊባንን መኪና ውስጥ አብሮ በመሳፈር ሳይቀር ተአምርም ይሰራል። ጤናው እየተባባሰ የመጣውን ጆንን ለማዳን በረሃውን በእግሩ እያቋረጠ ለ2 ሳምንታትም ይጓዛል። በመጨረሻም ጆንና አህመድ የአሜሪካ ጦር ሰፈር አቅራቢያም ይደርሳሉ። አህመድ ታሊባን መስሏቸው በአሜሪካ ወታደሮች ሊገደል ለጥቂትም ይተርፋል። ጆን ወደ ሆስፒታል ሲወሰድ አህመድ ግን በድንገት ይሰወራል። ጆን ከጥቂት ሳምንታት በኋላም አሜሪካ ካሊፎርኒያ ውስጥም ከቤተሰቡ ጋር ይገናኛል። ግን ህሊናው እረፍትም ያጣል። ጆን አሜሪካ ውስጥ በሰላም ቢኖርም አህመድና ቤተሰቡ በአፍጋኒስታን ታሊባን እያደናቸው መሆኑን ይሰማል። አሜሪካ ቪዛ ልትሰጠው ፈቃደኛ አልሆነችም። ጆን ለሚስቱ እኔ እዚህ አልጋ ላይ ስተኛ ህይወቴን ያዳነው ሰውዬ ግን በደም መካከል ነው ይላታል። ጆን ቃሉን ለመጠበቅ ወሳኝ ውሳኔም ይወስናል። ጆን በራሱ ወጪና አደጋ አህመድን ለማዳን ወደ አፍጋኒስታን ይመለሳል። የግል የጦር ኃይሎችን እርዳታ ይጠይቃል። ነገር ግን ጊዜ የለውም። እስከ 3 ቀን መጠበቅም አልቻለም። ብቻውን አህመድን ወዳለበት አደገኛ ቀጠናም ይገባል። ግን ጆን አህመድን በህይወት ያገኙ ይሆን? በመጨረሻም የአህመድ ወንድም በሆነው በአሊ እርዳታ አህመድ ተደብቆበት የነበረውን መንደርም ያገኘዋል። ሁለቱ ጓደኛሞች ሲገናኙ ስሜታቸውም ይረታል። ሆኖም ታሊባኖች መምጣታቸውን ሰምተዋል። መንደሩን ከበውታል። አሁን መውጫው አንድ መንገድ ብቻ ነው። እሱም በሞትና በህይወት መካከል ያለ ግብግብ ነው። ጆን አህመድና ቤተሰቡ በጭነት መኪናም ሲያመልጡ በታሊባን መኪናዎችም ይታደናሉ። በአንድ ግድብ ላይ ከፍተኛ ተኩስም ይከፈታል። ጥይትም እያለቀባቸው ነው። ተስፋ እየቆረጡ ባለበት ቅጽበት ግን ሰማዩ በቦምብም ይናወጣል። የአሜሪካ የጦር አውሮፕላኖችም ደረሱላቸው። በመጨረሻም ጆን ለአህመድና ለቤተሰቡ የአሜሪካን ቪዛ በእጃቸው ያስገባል። በአውሮፕላን ውስጥ ሆነው ወደ አሜሪካ ሲበሩ አህመድ ጆንን በምስጋና ይመለከተዋል። ቃል የገባኸውንም አደረክ የሚልም ይመስላል። እውነተኛ ወዳጅነት ከድንበርና ከዘር በላይ መሆኑ ፊልሙም እዚህ ላይ እያሳየንም ያበቃል።